ولقد بيوقتو بزال صعنا سكزارتي غيرت وسكزارتي ساعت سكزي ساعتي تبكن ينباطو تشاكشي كدوسا عملاك ينعم عملاك لقد زيابي هير صفوي تبسك نيهو سلق زيابي هير يمن لغا قربات يهيو تاتشن قوانقوا ينقراتشن كامر يدس كدام كان مورجا كيرو የሁላችን እናት የሁላችን መከታ ማምላክ ወላዲት አምላክ ስሙ ይክበር ይመስገን በዚህ ይበረድ ወፍራት ወይም በዚህ ዝናብ መለኮታዊውን ቃል ፈልጋችሁ እግዚአብሔርን ክብር አይታችሁ ወደዚህ የመጣችሁ ኦርቶዶክሳውያን ክብር አባታችን መላከ ኃይል ቆሞስ አባ ገርመን እዚህ ታላቅ ደብር ስብከት ወንጌል አላፊ ይካውን ደግሰን የማይረጋጩ ክብርታችን ክብሮንማችን በመሪያ ሬድ ይካውን ተቤተክርስቲያን በአጠቃላይ በእግዚአብሔር ሰላም እንደምን አደራችሁ ለዘማሪት ቅድስት በተኮዝ ማሬ በላይ ተሰማለን በዚህ በቸርነት የተጠራን አምላክ ስሙ የተመሰገነ ይሁን ብዙዎቻችሁ በጀርባናችሁ ለፊት ለፊት እንግዲህ እያየው የማስተምረው ነው ብቻውና ከእግዚአብሔር ጋር ሉላምላ እግዚአብሔር ተውላችን ጋር ይሁን በዮሐንስ ወንጌል በምዕራፍ 10 ቁጥር 9 ላይ የተቀመጠው ኃይለ ቃል በማንሳት አምላካችን እግዚአብሔር እንደወደደ እንደፈቀደ መጠን ለጥቂት ደቂቃ ያህል እንነጋገራለን እግዚአብሔር ተውላችን ጋር ይሁን ሙሉ ለባቡ ስታዩት ስለ እግዚአብሔር ጠባቂነት ስለ እግዚአብሔር ረግነት ስለ እግዚአብሔር ሁለንተናነት የሚነግረን ክፍል ነው የዮሐንስ ወንጌል ሙሉ ምንባቡን ስናነቦ ማለት ነው ከዛ ክፍል ግን እኔ የፈለግኩት በተለይ በዮሐንስ ወንጌል በምዕራፍ 10 ቁጥር 9 ላይ ክርስቶስ እንዲህ ያለውን ነው እኔ የበጎች በር ነኝ የሚለው ትምህርት ነው ጌታችንና መድኃኒታችን ኢየሱስ ክርስቶስ በጎቹን ገልጦ ራሱን በግ ብሎ ደግሞም በጎቹ የሚያርፉበትና የሚገቡበት የበጎች በር ነኝ ያለው ትምህርት ሲነገር ራሱን በግ ብሏል ራሱን የበጎች እረኛ በጎቹ የሚመገቡት ግጦሽ ደግሞም በጎቹ የሚያርፉበት ቤት በማለት ክርስቶስ ይሄን ትምህርት አስተምሯል በአጠቃላይ መጽሐፉን ስናየው የእግዚአብሔር ቃል በምልአት ወይም በእውነት ካልሆነ እንደ ስጋዊ ትምህርት እንደ ስጋዊ ሐሳብ ዝም ብለን የምንገልጠው አይደለም አንድ የምድራዊ መምህር ወይም ማስተማሪ ለተማሪዎቹ ምሳሌ ያቀርብላቸዋል ምሳሌው በስጋቸው ወይም በአይምሯቸው ሰፍቶ እስከሚገባ ድረስ በእተለያየ ምሳሌ ይነግራቸዋል ክርስቶስን ካስተማረበት ትምህርት አንዱ ምሳሌያዊ ትምህርት ተብሎ ከሚገለጠው የዮሐንስ ወንጌል ምዕራፍ 10 በዚህ ትምህርት ላይ ወንጌልን ይላል መተርጉማን እንዳስቀመጡ በስጋቸው ተክሎ በአይምሯቸው አስፍፎ ወይም አምልቶ ገለጸላቸው ወንጌልን ህይወት አርገው እንዲኖሩበት ወንጌልን ምግብ አርገው እንዲመገቡት ወንጌልን በት አርገው እንዲሻገሩበት አደረገ ለምሳሌ ተወደዳችሁ በመና በእኛ በቤተክርስቲያናችን አስተምሮ በሚስጥረ ስጋዌ ወይም አማኑኤል የሚለው ስም ሲተረጎም የስጋዌው ስም ይባላል አምላክ ሰው የሆነበት ሰውነቱ የሚገለጥበት ስም ይሄኛው ስም በእኛ ቤተክርስቲያን ሲነገር አማኑኤል ተብሎ ይገለጣል አማኑኤል ማለት የግዕዙ ቃል ሲተረጉመው እግዚአብሔር ምስሌነ እግዚአብሔር ከኛ ጋር ሆነ እግዚአብሔር ከኛ ጋር እንዴት ነው የሆነው ስንል አዎ በተዋሂዶ ስጋ ከመቤታችን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ረስቶ አማኑኤል የተባለው እሱ እግዚአብሔር ርቀን ለነበርነው ቀረበን ጎርጎርዮስ ዘመን ዘኢንዚናዙ የተባለው ታላቁ የቤተክርስቲያናችን ሊቅ አማኑኤል የሚለውን ስም እንዲህ ብሎ ይተረጉምልናል ሩቅ የነበረው እግዚአብሔር በመካከላችን ሆነ በዚህ ብቻ አልበቃም ስውር የነበረው እግዚአብሔር ተገልጦ አየኑ በዚህ ብቻ አልበቃም ሽሽግ ሆኖ የነበረውን እግዚአብሔር አገኘኑ አሁን የሚታየውን የሚጨበጠውን የሚዳሰሰውን ደካማ የሰውን ስጋ ለበሰ ስለዚህ አማኑኤል ሲባል እግዚአብሔር ከኛ ጋር ሆነ የሚለው ትርጓሜ ነግረናል እግዚአብሔር ከኛ ጋር ሲሆን የተወደዳችሁ ምእመናን በመካከላችን ሆኖ አስተማረ እግዚአብሔር ከኛ ጋር ሲሆን
አጋንንትን አወጣ። እግዚአብሔር ከኛ ጋር ሲሆን ለምጻምን አነሳ። እግዚአብሔር ከኛ ጋር ሲሆን እውራንን አበራ። የድንቁርና ጽልመትን ከልቡናችን አጠፋ። ስለዚህም ነው ሁሉን አስወግዶ ወንጌልን ተከለባቸው። ክርስቶስ በር ነኝ እያለ የተናገረው ትምህርት ይሄ ነው። ዕፀ በለስን የበላው አዳም ወደቀ። እግዚአብሔር ደግሞ የወደቀውን አዳም ፈልጎት የወደቀበት መጣ። በቅዳሴያችን ላይ እንዲህ አለ ትህትና ከቶ አላየንም ይለናል አባታችን እንደነገረን በቅዳሴው። ይሄንን ያለን ኦ ፍቅ ዘመጠነ ዝፍቅ፣ ኦ ትህትና ዘመጠነ ዝትህትና። እንዲህ ያለ ፍቅር አላየንም። አዳምን የፈጠሩ እጆች በመስቀል ላይ ተቸነከሩ። በገነት የተረማመዱ እግሮች መስቀል ላይ ዋሉ። ሐያሲያን በብዕራቸው የማይገልጡት፣ ጠቢባን በንግግራቸው ተናግረው የማያልቁት ፍቅር ይሄ ነው። ስለዚህ ነው ዲያብሎስን አስወግዶ ይላል የሕይወትን በር ከፈተልን። አዳምን ፈልጎት መጣ ይለናል ጎርጎሪዎስ። አዳምን ፈልጎት መጣ፣ ደግሞም አቀፈው እንዲህም አለ። ስለዚህ እሱም ራሱን እንዲህ ብሎ ገለጠልን። ታላቁ ሊቅ ዮሐንስ አፈወርቅ ክርስቶስ በር ነው የሚለው ትምህርት እንዲህ በማለት ይነግርልናል። እረኛ የሚለውን ይተረጉምልንና በር ምንድን ነው ብሎ ይነግርናል። ክርስቶስ ማለት ይላል አንተ የምትፈልገውን ሁሉ ይሆንልሃል። እንዲያውም እንደተነገረው ይሄኛው ሲገለጥ አንተ የምትፈልገውን ነገር ሁሉ ይሆንልሃል። አንተ የምትፈልገው ምንድን ነው? በዚህ ምሽት፣ በዚህ ሰዓት፣ በዚህ ዝናብ፣ በዚህ ቀን፣ በዚህ ሌሊት፣ በዚህ ሰዓት እናንተ የምትፈልጉት ነገር ምንድን ነው? አንተ የምትፈልገውን ነገር ሁሉ ክርስቶስ ይሆንልሃል። የዘላለም ሕይወት ነው ወይ የምትፈልገው? ክርስቶስ የዘላለም ሕይወት ነው። በወንጌል እንደነገረን በዮሐንስ ወንጌል በምዕራፍ 10 ቁጥር 14 ላይ ለደቀ መዛሙርቱና ይከተሉት ለነበሩት በአጠቃላይ ለፊልጶስ ደግሞም ለናትናኤል ክርስቶስ እንዲህ አላቸው፣ እግዚአብሔር አብን አሳየን ብለው ጠየቁት። ምንድን ያላቸው ታስታውሱ እንደሆነ አነ ውእቱ ፍኖተ ጽድቅ ሕይወት፣ እውነት መንገድ ሕይወት እኔ ነኝ። ስለዚህም ነው ምንድን ነው የምትፈልገው አለ ዮሐንስ አፈወርቅ። የዘላለም ሕይወት ነው ወይ? ክርስቶስ የዘላለም ሕይወት ነው። በሰማያዊ ስፍራ ቅዱሳን ባሉበት ኅብረት ከገባቸው የማትወጡበት አንካሶች እንደሚዳቀው የሚዘሉባት መራብና መጠማት የሌለባት በጉ ኢየሱስ ክርስቶስ የሚያበራባት የዘላለም የጽድቅ ጎዳና አለ። ስለዚህ የሚያሳርፍ እግዚአብሔር ነው። ዛሬ በዚህ ምድር ብዙ እናሳርፋቸዋለን የሚሉ ሰዎች አሉ። እነሱም ለራሳቸው አላረፉም። ክርስቶስ ግን የዘላለም ረፍት ነው። ምንድን ነው የምትፈልገው ይላል ሊቁ። አሁን የሚመጣና ምግብ ነው ወይ አለ። አዎ ከሰማይ የወረደ የሕይወት ምግብ እሱ ነው። እስራኤላውያን በበረሃ መካከል እንደበሉት ምግብ አይደለም። በልተው ርቧቸው አላሻገራቸውም። ክርስቶስ ግን የዘላለም የሕይወት መብልና መጠጥ ነው። ከበላን ከጠጣን በኋላ እንዳንራብ የጽድቁን ልብስ የምንለብስበት እሱ መብላችንና መጠጣችን ነው። ምንድን ነው የምትፈልጉት ይላል ቅዱስ ዮሐንስ አፈወርቅ። ኃይል ነው ወይ አለ። ሰዎች በዚህ ምድር በስልጣን ኃይል ሊያብቡ ወይም ሊገለጡ ይችላሉ። ክርስቶስ ግን የትንሣያችን ኃይል ነው። ክርስቶስ ግን ሞትን ያሸነፈ ኃይል ነው። ክርስቶስ ግን ደካሞችን የሚያበረታ ኃይል ነው። ለዚያ ነው ብርሃን ዓለም ቅዱስ ጳውሎስ እንደተናገረው አይቴ ውእቱ ቀኖትካል፣ ሞት ወይ መውጊያ ወዴት ነው አለ። ሞት በሞት ድል ተነሳ። የሞትን ጉልበት እሱ ክርስቶስ ሰበረልን። ምንድን ነው የምትፈልገዋል? ዮሐንስ አፈወርቅ እንደገና እንዲህ ብሎ ይነግርናል። ክርስቶስ አለ አንተ የምትፈልገውን ሁሉ ይሆንልሃል። ወገኖቼ ምንድን ነው ዛሬ የሚያስፈልጋችሁ? ሰዎች በስጋዊ ሐሳብ በስጋዊ ኑሮ ሲጨነቁ እናያለን። ስለሚበሉት ስለሚጠጡት ይጨነቃሉ። በልተን ባንጠግብ እግዚአብሔር አንድያ ልጁን በመስቀል ላይ ሰጥቶናል። እንዲህ ያለ ፍቅር አላየንም የተባለው ለዚህ ነው። የሕይወታችን እረኛ ነው እግዚአብሔር። ክርስቶስ በር ነው ሲል እንዲህ ነው። ደቀ መዛሙርቱን እንደገና በር የሚለውን እናንተ በጎች ናችሁ አላቸው። ቀጥሎ ራሱንም በግ አለ። ይሄ ሲተረጎም ራሱ በግ፣ ራሱ የበጎች እረኛ፣ ሁለቱን ያከናወነ መልካሙ እረኛ ይሄ ነው። ክርስቶስ በግ ነው ስንል ቤተ ክርስቲያን እንዲህ ብላ ትገልጥልናለች። ወንጌላችንም ይሄ እንዲህ ይለናል። በተለይ በዮሐንስ ወንጌል በምዕራፍ 1 ቁጥር 29 ላይ መጥምቀ መለኮት ቅዱስ ዮሐንስ ስላለውና ስለነበረው ስለ አምላካችን ሲመሰክር እንዲህ አለ። እስከ ዛሬ ድረስ እኔ በንስሐ አጥምቃችሁ ነበረ፣ ጥምቀቱም የውሃ ጥምቀት ነው። ተመልከቱት እዩት አለ። እጁን እየጠቆመ
መንሽ በእጁ የሆነ ስንዴውን ከእንክርዳድ የሚለይ ከኔ በኋላ የሚመጣ እሱ የበረታ ይሆናል። እጆቹን እየጠቆመ ስለ እሱ እንዲህ ሲነገራቸው ነዋ በግቡ ለእግዚአብሔር ዝራት ኃጢአተ ዓለም የዓለምን ኃጢአት የሚያስተሰርየው የእግዚአብሔር በግ ይሆናል። በዮሐንስ ወንጌል በምዕራፍ 1 ቁጥር 29 ላይ ተገለጠው ይሄኛውን በግ ያለው ይለናል። በግ ማለት እንዲህ ነው። በግ ነባቢ ይባላል። የሚናገረው በግ በግ ሕያው በግ ማሕያዊ አሸናፊ ማለት ነው። ሞትን ያሸነፈ የብሉይ ኪዳን በግ ግዑዝ ነው። ብዙ ፍየሎች ብዙ ኮርማዎች በብሉይ ኪዳን ታርደዋል፣ ወደ እግዚአብሔር ሊያደርሱን አልቻሉ። ቅዱስ ጳውሎስ ኦሪትን እንዲህ ይላታል፣ በፍየሎችና በኮርማዎች ደም ቅድስተ ቅዱሳን እንደርስ አልቻልም። ስለዚህ እግዚአብሔር ግን ተከታይና ተቀዳሚ የሌለው አንድ ልጁን ላከ። በተለይ በዕብራውያን መልእክት በምዕራፍ 21 ላይ ሙሴ እንኳን ተራራውን ባየ ጊዜ ፈራው፣ ደነገጥኩ አለ። እናንተ ግን ወደ ሕያው ከተማ ተጠጋችሁ አለ፣ ወደሚራራልን ሊቀ ካህን፣ ወደሚያዝንልን፣ ወደሚታቀፈን፣ በፊት ለፊት መንገድን የሚጠርግልን፣ ራቁቱን ተሰቅሎ ያላፈረ እሱ መብል እሱ መጠጦ ነው። እወዳችኋለሁ እያለን ወደ እሱ ለተጠጋችሁት መጽሐፍ እንዲህ ይላል ይገልጽልናል። ክርስቶስ እንደ ብሉይ ኪዳን በግ አይደለም፣ የብሉይ ኪዳን በግ ግዑዝ ነዋል። ያንን እንዲህ ብለናል። ባለራእዩ የተባለው ዮሐንስ ወንጌላዊው ፍጥሞ በምትባለው ደሴት ላይ የእግዚአብሔርን ክብር በዚያ ቅዝቃዜ ሆኖ አየ፣ ተመለከተ። እንዲህም አለን ራእይ ዮሐንስ ምዕራፍ 17 ላይ በጉ የነገሥታት ንጉሥ የጌቶች ጌታ ነው አለ። እውነት ነው፣ በፍየል በኮርማዎች አይደለም፣ የእግዚአብሔር ልጅ የሆነው የእግዚአብሔር አብ ልጅ የሆነው መድኃኒታችን ኢየሱስ ክርስቶስ በጉ የነገሥታት ንጉሥ የጌቶች ጌታ ነው። ሲገልጥልን ልዩ በግ ነው አለ። ሁሉን የሚሸከም ነገሥታት እንደተናገሩት አይደለም። ነገሥታት ክብራቸው ይታወቃል። በግ ነው ካለ በኋላ ይህኛውን በግ መልካም በግ ነው ይለናል። ዛሬ መልካም የታጣበት ዘመን ነው። ዛሬ ስለ መልካም ዓለማችን ብዙ ትናገራለች። አንድ ሰው ወደ ጌታ መጣና እንዲህ ሲል ተናገረ፣ መልካም ሆነ ከእግዚአብሔር አብ ዘንድ እንደመጣ እመለከታለሁ። ክርስቶስ ልቡን ያሰበውን አንደበቱ የተናገረውን ያውቃል። ለዚህም እንዲህ አለው፣ ልብ ያመላለሰውን ኩላሊት ያጤሰውን የሚያቀሱ ነውና መልካም የሆነው አንድ ነው። ስለምን መልካም ትለኛለህ አለ። በልብ ሌላ በአንደበት ሌላ ነው የምትለው። መልካም የሆነው አንድ ነው። ሕይወት መልካም ነው፣ እግዚአብሔር መልካም ነው ማለት ነው። ብርሃን መልካም ነው፣ የሕይወት ብርሃን እግዚአብሔር ነው። ምግብ መልካም ነው፣ የሕይወት ምግብ እግዚአብሔር ነው። ረፍት መልካም ነው፣ ዘላለማዊ ረፍት እሱ ነው። ወገኖቼ በዚህ ዘመን ረፍት በታጣበት ኑሮ ባሻቀበበት የፖለቲካው አይዲዮሎጂ በበዛበት ብዙ ተንታኞች ባለበት ህዝባችን ማረፍ ይፈልጋል። እውነተኛ ረፍት ደግሞ እግዚአብሔር ነው። ስለዚህ መልካም እሱ ነው። አዎ አሁን ክርስቶስ በር ላይ ሲል መናፍቃን ከሃዲያን እንደሚናገሩት አይደለም። ክርስቶስ በር ነኝ ሲል እነዚህን በመግለጥ ነው። በር ነኝ ያለው ክርስትና ቅድም በዝማሬው እንደሰማችሁት ፈተናው ቢገጥማችሁ ሐዘኑ ቢገጥማችሁ ያልፋል ያሻግራል ብላችሁ እግዚአብሔር ላይ ተደገፉ፣ እግዚአብሔርን ተደገፉት። አዎ ሰው አትደገፉ። ሰው ሸንበቆ ነው፣ ይሰበራል። ሸው ሸንበቆ ሆኖ ተገብቷል። ሸንበቆ ደግሞ ስከፉት ባዶ ነው። መደገፍ ያለብን ክንደ ብርቱ የሆነው እግዚአብሔርን ነው። የተደገፋችሁ ሰው ከሆነ እነሆ መንሸራተት ይመጣል። ዘላለማዊ በጽዮን የሚገለጠውን እግዚአብሔርን ተደገፉት። አዎ እኔ በር ነኝ አለ ክርስቶስ። ትርጓሜ ይሄ ነው። ጨንቋችኋለሁ ይላል ዮሐንስ አፈወርቅ። ጨንቋችኋለሁ፣ ግራ ተጋብታችኋለሁ። የዓለም ፖለቲከኞች ግራ ያጋባችሁ፣ ድንቁርናና ጽልመት በላያችን ለነገሰ ምንድን ነው የጨነቃችሁ? መለያየት ሰይፍ፣ መገዳደል ጽድቅ በሆነበት ዘመን ክርስቶስ በሩ እኔ ነኝ ይላል። በሩ እኔ ነኝ ሲል የሰላም በር እሱ ነው ማለት ነው። በሩ እኔ ነኝ ሲል የሰላም የፍቅር በር እሱ ነው። በሩ እኔ ነኝ ሲል የእረፍት በር እሱ ነው። ደግሞም በዚህ አልበቃም፣ መድኃኒት እሱ ነው፣ ሐኪሙ እሱ ነው። የሕይወት ዘመን ትልቁን ምስጢር የሚገልጥልን እሱ ነው።
በሩን እኔ ወዴት ነው የምትሄዱት? ዛሬ ብዙዎች ጋር ብትሄዱ መንገዳችሁ ሁሉ እነሆ ግራ የተጋባ ይሆናል። መንገዶቻችሁ ሌላ መንገድ ያመጣባችኋል። የእግዚአብሔር መንገድ የጽድቅ መንገድ ነው። ጻድቃን ወደሱ መጥተው ክብር አግኝተዋል። ኃጥአን ወደሱ መጥተው ታሪካቸው ተለውጧል። አይቻልም የተባሉት ተችሏል። አይደፈሩም የተባሉት ተደፍረዋል። ስለዚህ እግዚአብሔር ጋር መምጣት ነው። አንድ ሊቅ እግዚአብሔር በር ነው የሚለው እንዲህ እያለ የተረጉምና ክርስቶስ የአብ ይልናል። ክርስቶስ የአብ ኃይሉ ነው። ክርስቶስ የአብ ክንዱ ነው። ክርስቶስ የአብ ጥበቡ ነው። እኔ በር ነኝ ሲል የአብን ጥበብ ጥበቡን የምታውቁት በኔ ነው። ጥበብ የተባለው ክርስቶስ ነው። ሊቁ በሰዓታታችን ላይ ሞገስነ ወክብርነ ቀርነ መድኃኒትነ ውእቱ ኢየሱስ ክርስቶስ ጥበባችን እሱ ነው ይለናል። ታላቁ ዲዮስቆሮስ በቅዳሴ ስለ ጥበብ እንዲህ አለን፣ እንዲህ በማለት ገለጠ። ዛሬ ዓለማችን ጥበበኞች የበዙብን ብዙ በሮች ያሳዩአቸዋል። በሩ ግን የቱ ጋር የሚገኘው? ዲዮስቆሮስ እንዲህ አለ፣ የጥበብ አገሮ ወዴት ነው አለ። አይቴ ማህደር አለ ጥበብ፣ የት ነው ያለሽው ጥበብ? ሀገርሽ ወዴት ነው? አንዳንዶች ጥበበኛ ነን ብለው ብዙ ጥበብ ያሳያሉ። በሀብት በንብረት በገንዘብ ጥበበኛ ነን እንላለን። ቅዱስ ጳውሎስ ግን እንዲህ ይላል በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 የዚህን ዓለም ጥበብ እግዚአብሔር ድንቁርና አድርጎታል። ጥበብ ወዴት አለ? መርማሪዋስ ወዴት ነው? ጥበብ ቀራንዮ ላይ የተሰቀለው ክርስቶስ ነው። ለዚያ ነው ሲገልጥላቸው እንዲህ አለ በአንደኛ ቆሮንቶስ በምዕራፍ 1 ቁጥር 23 ላይ ንሕነሰ ንሰብእ ክርስቶስ ዘተሰቅለ በዲበ መስቀል ዘቅዱስ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን ካለ በኋላ ዲዮስቆሮስ እንዲህ አለን፣ ጥበብን ባገኛ ታወራት ነበር አለ። ባለጸጎችን ብናገኝ ነው እኛ ዛሬ ለማውራት የምንሮጥ። እንዲህ ያደርጉላቸዋል የሚባሉትን ሰዎች ብናገኝ እንሮጣለን። ትልቁ ጉዳይ ግን ጥበብ የሚሰጠውን እግዚአብሔርን ፈልጉ። ዛሬ ምድራችን ጥበብ ስላጣች ነው ወንድም ወንድሙን እየገደለ ሰልፊ ካሜራ ተነስቶ ምናይ። የትዳር መዋዠቅ፣ የኑሮ መበጠር እየታየ የታጣው እውነተኛውን እግዚአብሔርን ስለተዉ ነው። በቤታቸው በረከት በኑሯቸው ረፍት ያጡት የጥበብን አባት እግዚአብሔርን ስለተዉት ነው። በጥቂቱ መኖር እየተቻለ ብዙ ስለሚፈልጉ ሕይወታቸው በበረከት አልተሞላ። እንግዲያውስ ዲዮስቆሮስ ምን አለን? ጥበብን ባገኛ ታወራት ነበራል። የት ነው ያለሽው ጥበብ አለ። ከዚያ በኋላ ጥበብ ሰመድሃኒነ ውእቱ ዘበይ ዘወነ፣ እውነት ነው አዎ፣ በተባለ ስጋው ጥበብ እሱ ክርስቶስ ነዋል። በስጋ ተገልጦ አየነው፣ ጠላታችንን በመስቀል ያስቀረልን የጥበብ መገኛ ጥበብ እሱ ነዋል። ጥበብ ክርስቶስ ነው። የጥበብ ሀገር የተባለች ደግሞ ወላዲተ አምላክ ናት። 9 ወር ከ5 ቀን በማኅፀኗ አድሯል። አባ ሕርያቆስ ስለዚህ ጥበብ ሲገልጥልን እንዲህ አለ፣ አዎ ጥበቡን ገለጠና እንዲህ አለ፣ የልጅሽን አኗኗር ባሰብኩ ጊዜ ልቦናዬ በንፋስ አውታር ተጭኖ ሄዳ ወደ ቀደመው ክብር ይመለሳል። ድንግል ሆይ ከህሊና በላይ ስለሆነ ልብሱ እሳት፣ ቀሚሱ እሳት እንዴት አላቃጠለሽም? ኦ ድንግል አምሳሎ ትንቢት ዘነቢያት ሞገሶሙ ለሐዋርያት ጥህቶሙ ለመላእክት እሙ ለምእመናን አክሊሎሙ ለሰማዕታት። የጥበብ አገር የተባለች ዛቲቲ ምዕራፌ ለዓለም የዘላለም ማረፊያዬ ናት የተባለች የጥበብ አገር የተባለች ወላዲተ አምላክ ናት። 9 ወር ከ5 ቀን በማኅፀኗ እነሆ ክርስቶስ አድሯል። አባ ሕርያቆስ ለዚህ ነው ድንግል ሆይ ሱራፌልና ኪሩቤል ሊመለከቱት ያልቻሉትን በማኅፀንሽ ባደረ ጊዜ ልብሱ እሳት፣ ቀሚሱ እሳት እንዴት አላቃጠለሽም? አሁን ዲዮስቆሮስ ጥበብ የተባለችውን ሲገልጽልን የጥበብ ቤት ካለን በኋላ እንዲህ ይለናል፣ ቤተ ማርያም አዎ ለተዋሕዶ ገንዘብ ያደረገ ከስጋ ዋስጋ ከነፍሷ ነፍስ ነስቶ አካላዊው ቃል በመስቀል ላይ ስጋውን ቆርሶ ደሙን አፍሶ የወደደን ያፈቀረን እሱ ነው። እንዲያውም እንዲህ ብለን በትምህርታችን እንናገራለን። ጥበብ ቤቷን ሰራች፣ 7 አምድና ምሰሶ አዘጋጀች። ጥበብ የተባለው ይገልጣል። 7ቱ ምስጢራተ ቤተ ክርስቲያን ሲገለጥ 5ቱ ወደ ላይ ያድጋሉ፣ 2ቱ በቀኝና በግራ ይሆናል። እነዚህ የምስራቅ አብያተ ክርስቲያን ሊቃውንት ሲተረጉሙት 7ቱን ይተረጉማል። አንደኛው ምስጢረ ንስሐ ነው፣ አንደኛው ደግሞ ቀንዲል ነው። 5ቱ ወደ ላይ ያድጋሉ። አጠቃላይ መስቀል ይሰራል። የክርስትና ሕይወት በመስቀል ላይ የተሞላል። ስለዚህ በመብላት በመጠጣት ሳይሆን ጥበብን መፈለግ ነው። አሁን ክርስቶስ በር ነኝ ሲል ጥበብ የምታገኙት በእኔ በኩል ነው።
በኔ ውስጥ ገብታችሁ ነው የሲን ዓለም ጥበብ መመርመር የምታቁት። ስለዚህ ዓለም ጥበብ መናገር የምትችሉት በኔ በኩል ገብታችሁ ነው። ያለ እኔ ጥበብ የሚገኝ አንዳች ነገር የለም። ክርስቶስ የነገረን ያስተማረን እውነት ይሄን ነው። ታስታውሱ እንደሆነ በሩ እኔ ነኝ ከኔ ጋር ተገናኙ ሲለን ክርስቶስ ስለሱ የምንናገርበት እውነተኛ ጥበብ እሱ ስለሆነ ለዚህ ነው ዓለም ዛሬ ጨልማለች። ዓለም ዛሬ ጽልመት ውስጥ ነው ያለችው። የድንቁርና አፋፍ ሞልቷት አምላኳን ከልቦና ነቅላ ስላወጣች ዓለም ጨልማለች። የምትሰሙት ዘረኝነት፣ የመገዳደል ሁሉ ነገር ሲነገር ትውልድ ከእግዚአብሔር ስለሸሸ ነው። ዓለም ንጉሷን ነቅላ ስላወጣች ያለ እግዚአብሔር ሰላም የላትም አለች። ማነው ያለ እግዚአብሔር በልቶ የጠገበ? ማነው ያለ እግዚአብሔር ጠጥቶ የረካ? እንግዲህ እንደሚናገረው ክርስቶስ በር ነኝ ሲል መዳን ማግኘት የምትችሉት በእኔ ነው። ስለዚህ ነው ከጦርነት መውጣት የምንችለው እሱን በልባችን ስናነግስ ነው። እርስ በራስ ከመገዳደል ዘረኝነት ተለይተን የምንወጣው ዘረኝነት እንደ ጉንፋን እያያዘ የሚያንደፋድፈን ክርስቶስን በልባችን በሕይወታችን ስላላደረግ ነው። ለምን ቢባል በራእየ ዮሐንስ በምዕራፍ 7 ተጽፏል፣ እግዚአብሔር ከነገድ ከቋንቋ ከብሔር ለይናል። ሰው ከፍ እያለ ሲሄድ የሚመለከተው ወደ እግዚአብሔር እቅፍ ይሆናል። ያንን ነገርን አንድ ታላቅ የቤተ ክርስቲያናችን ሊቅ ቅዱስ ቄርሎስ ዘኢየሩሳሌም ይባላል፣ እንዲህ ይለናል፣ ክርስቶስ በር ነኝ አለ። ልክ ነው። እውነተኛ የደስታ በር እሱ ነው አለ። ዛሬ በመብላትና በመጠጣት ደስታ አይገኝም። በሽታ ነው እያተረፍን ያለ ነው። እውነተኛው ግን ደስታ እኔ ነኝ አለ። ይሄንን ያመጣልናል። ቀኑ ዕለተ ዓርብ ነው። ሰዓቱ ደግሞ ይገለጣል። ከክርስቶስ ጋር በመስቀል ላይ የተሰቀሉ ሁለት ወንበዴዎች ነበሩ። አንደኛው በግራ አንደኛው በቀኝ ተሰቅለዋል። በግራ የተሰቀለው እንዲህ እያለ ይናገራል፣ አንተ የእግዚአብሔር ልጅ ከሆን እኔንም ጓዴንም ከዚህ መስቀል ላይ አውርደን። ጥያቄውና ትርጓሜው ገና አልገባው። በቀኝ የተሰቀለው ግን እንዲህ አለ፣ ምን አለ ወንድሜ ይችን ሰዓት አንደበት ዘንብ ነ ዓለም በመከራ ውስጥ ሆነን ብዙዎቻችን የፖለቲካ ተንታኞች፣ የብሔር አደራጆች ነን፣ የብሔር ደረጃ መዳሚዎች ነን። ይቺ ሰዓት ከእግዚአብሔር ጋር ነው መገናኘት ያለብን። አቤቱ ክፉ ዘመን ነውና አሻግረን ነው ማለት ያለብን። ፈያታዊ ዘየማንን ምን አለው? ክርስቶስ ታምናለህ ሆይ ብሎ ጠየቀው። ከረገጣችሁት መሬት በላይ እግዚአብሔር ላይ ታመኑ፣ ከምታውቋቸው ሚኒስተሮች በላይ እግዚአብሔር ላይ ታመኑ። በእግዚአብሔር የሚታመን በሰማይ እንደሚበር እንደ ንስር አሞራ ይበራል ነው የሚለው። ንስር በሰማይ ብቻ አይደለም በባህር ውስጥም ይበራል። እግዚአብሔር የመከራ ቀን መሸሸጊያ፣ እግዚአብሔር ሕይወትን አሳላፊ ነው። አዎ አምናለሁ አለ። ወደ ሲኦል ሳይሆን ወደ ገነት ሄደ። ክርስቶስን ስታምኑ ከእግዚአብሔር ጋር ስትኖሩ የገነት ደጆች ክፍት ናቸው። ስለዚህ ወደ ሲኦል አልሄደም። የእግዚአብሔር መልአክ ጠየቀው። በምትገለባበጧ በኪሩቤል ሰይፍ ገነት ታጥራለች። አንተ ማነህ ብሎ ጠየቀው። ብሔሩ አልተጠየቅም፣ የባንክ ቡኩ አልተጠየቅም፣ ወገኖቹ አልተጠየቁም። ምን ይዘሃል አለው። እንዲህ ሲል ተናገረ፣ ደመ ማኅተም በእጄ ይዣለዋል። የክርስቶስ ደም ከኃጢአት ሁሉ ያነጻልና የገነት ደጅ ተከፍቶ ገባ። እውነተኛ ደስታ የሚገኝብኝ እኖ በሩ እኔ ነኝ። እንዲህ ብለን እንጸልይ ዛሬ። አቤቱ ጌታ ሆይ የምሕረት ደጆችን ክፈትልን። አቤቱ ጌታ ሆይ የይቅርታ ደጆችን ክፈትልን። አቤቱ ጌታ ሆይ የመገዳደል ዘመንን አቁምልን። አቤቱ ጌታ ሆይ ወደ አንተ መጥተናልና ተመልከተን። ስለዚህ ክርስቶስ የመንግሥተ ሰማያት በር ነው። ትርጓሜ ይሄ ነው። መንግሥተ ሰማያት የምንገባበት በሩ እሱ ነው። ቅዱስ ኤፍሬም ለእሱ ነው ሲገልጥልን ሲያስተምረን የነገረን፣ በእንተ ሕያዋን ተዋጽኦተ ገነት፣ በሕያዋን ምክንያት የገነት ደጅ ተከፈተ ተዘጋ። ወበእንተ ማርያም ድንግል፣ በእመቤታችን በኩል በድንግል ማርያም በኩል የገነት ደጅ ደግሞ ተከፈታል። በዚህ እንደሚንነገረው ወይም እንደሚገለጠው እመቤታችንን በዚህ ክፍል ውስጥ እናስቀምጣታለን። እግዚአብሔርን ያየንባት የአዲስ ኪዳን መስታወት፣ ከእግዚአብሔር ጋር የተገናኘንባት ቋንቋ፣ ጨለማ የተወገደባት ብርሃን፣ ሞት የተሻረባት የሞት መድኃኒት፣ ሰውና እግዚአብሔር የታረቀባት፣ መላእክት ለምስጋና የመጡባት አዲሲቷ ሕያዋን እያልን ሊቃውንት ይነግራል። ስለዚህ ነው ትርጓሜያችን ግን እንዲህ ይለናል። እንዳስቀመጠልን እንደገለጠልን አባቶቻችን እንደነገሩን በድንግል ማርያም አማካኝነት አካላዊው ቃል ወደ እሷ መጥቶ ከስጋዋ ስጋ ከነፍሷ ነፍስ
ነሳ። ዛሬ በብዙ ፕሮቴስታንት ዓለም ነገሩ መጽሐፍን ስላላነበቡ ሊቃውንትን ስላልጠየቁ ከመቤታችን ከስጋዋ ስጋ ከነሷ ነፍስ አልነሳም ብለው ሲያስተምሩ እንሰማለን። ይሄ ያለ ማወቅ ነው። በነቢዩ በሆሴዕ እንደተጻፈው ህዝቤ እውቀት ከማጣቱ የተነሳ ጠፍቷል። መጽሐፍ ክርስቶስ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቷል። ቅዱስ ጳውሎስ ያስቀምጣል ሮሜ 9:5 ላይ ክርስቶስ በስጋ መጣ ነው። በስጋ መጣ። ስጋ እንግዲህ እንደሚታወቀው የሰው አንዱ መገለጫ ከመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነሳ። ምን አለ ቅዱስ ጳውሎስ እዚያው ገላትያ 4:4 ላይ ጊዜው በደረሰ ሰዓት እግዚአብሔር ከሕግ በታች ሆኖን ከሴት የተወለደውን አንድ ልጁን ወደ ዓለም ላካ። ቅዱስ ጳውሎስ እንደገና ይደግምና ዕብራውያን ምዕራፍ 1:3 ላይ ከጥንት ጀምሮ እግዚአብሔር በብዙ አይነት መንገድ ጎዳና ተናገረን የመንግስቱ ወራሽ እንደሆነ ደግሞ አንድ ልጁ በኩል ተናገረን። ያንድ ልጁን መገለጥ ሲነግረን ከመቤታችን ከስጋዋ ስጋ ከነሷ ነፍስ ነሳ። ምናልባት በባዮሎጂ አናሊሲስ ከሆነ አንድ ሰው ሰው ለመባል 23 ክሮማዞማ የእግዚአብሔር ሐሳብ ግን ከዚህ ይለያል። ጽንሱ የመንፈስ ቅዱስ ነው ብሎ መጽሐፍ የገለጠልን ይሄ ነው። ማርያም ሆይ አትፍሪ ብሎ የነገረን ይሄንን ከነገረን ካስተማረን በኋላ እንዲህ ነው ሁሉን የሚያጽናና እግዚአብሔር ሁሉም በላይ ላይ መንፈስ ቅዱስ ባንቺ ላይ ይጸልላል ያድርብሻል የተባለው እመቤታችን ጌቷን መውለዷን የሚያከራከሩ ወይም የማያምኑ ብዙዎች አሉ። መጽሐፍ ግን የአብርሃምን ዘር ይዟል እንጂ የመላእክትን አይደለም። ስለዚህ ነው በጎቹን እንዲህ አላቸው፣ በርን ካለ በኋላ ክርስቶስ የዘላለም ማረፊያ በጎች የሚያርፉበት ቤት ያስፈልጋል፣ እኔ የዘላለም ቤታችሁ ነኝ እያልን በጎች የሚጠጡት ውሃ ያለ ደግሞ በያዕቆብ ጉድጓድ እንደጠጣን ውሃ አይደለም፣ ክርስቶስ የዘላለም የእረፍት ውሃ ነው። ደግሞም እንዲህ አላቸው፣ በጎች የሚመገቡት ግጦሽ አለ። ግጦሹ ምን ነን? መብልና መጠጥ ሆኖ የተገለጠ ቅዱስ ዮሐንስ አፈወርቅ እንዲህ አለ ሲተረጉምልን፣ በሩ እኔ ነኝ ሲል የአብን ማወቂያ በር እኔ ነኝ። እግዚአብሔር አብን ያወቅንበት በክርስቶስ በኩል ነው። መጽሐፋችን እንደተናገረው አብን ያየው አንድ ስንኳ ለለም አንድ ልጁ ተረከው ይላል። ተረከው ሲባል ናሬሽን አይደለም፣ ገለጠው፣ አሳወቀው። መገለጥ ደግሞ በእኛ ቤተክርስቲያን ሶስት ጉዳዮች አሉ። እግዚአብሔር ተገለጠ ምንለው ታላቁ ሊቅ ዮሐንስ አፈወርቅ ዘ ክሬሽን ኦፍ ክራውን የሚል መጽሐፍ አለ። የእግዚአብሔር መገለጥ በሚል አንደኛ በምስራቅ በኩል ለቅዱሳን መላእክት ተገለጠ። ሁለተኛ እግዚአብሔር በመጽሐፍ ተገለጠ። ዳዊት እንደነገረን እንዲህ ያለን እግዚአብሔር ይነግረው ለሕዝቡ በመጽሐፍ እግዚአብሔር በመጽሐፍ ይናገራል። ሶስተኛ እግዚአብሔር ሰው ሆኖ ተገለጠ። አሁን ሊቁምን አለን እግዚአብሔርን አብን የምናውቅበት የማወቂያ በር እሱ ነው። ለምን ብትሉ በብሉይ ኪዳን ሥላሴ የሚል ትምህርት አያውቁ። ምስጢረ ሥላሴ ከብዷቸዋል፣ ረቆባቸዋል። ለምን ረቀቀባቸው? ለምን ከበዳቸው ሲባል በአዳም ኃጢአት አእምሯቸው ቀጨጨዋል። አእምሮን ኃጢአት ያቀጨጨዋል። አእምሯቸው ስለቀጨጨ እግዚአብሔርን ሊያውቁት አልቻሉም። ስለዚህ ክርስቶስ ወደ ምድር መጥቶ እግዚአብሔር አብን፣ እግዚአብሔር ወልድን፣ እግዚአብሔር መንፈስ ቅዱስን ማን እንደሆነ ያወቅንበት እሱ ነው። ምንም እንኳን ተመልከቱ ምስጢረ ሥላሴን አይደለም ልንገራችሁ የተወደዳችሁ ምዕመናን፣ ምስጢረ ሥላሴን አይደለም እግዚአብሔርን በብሉይ ኪዳን እስራኤላውያን አላወቁት። የሰማይን መና እየመገባቸው ከአለት መካከል ውሃን አፍልቆ እያጠጣቸው አምላካችንን አሳየን ብለው በአሮን በኩል ጠይቀው የጥጃ ማልክ ተሰርቶላቸው አምላካችን ይሄ ነው ያሉት። ስለዚህ ነው በባህሪ መጎስቆል። ኃጢአት ሲበዛ ከእግዚአብሔር እንርቃለን። ሰው የሰለጠነ ይመስላችኋል አይደል? በሚነዳው መኪና በሚኖርበት ዓለም ሰው ምን ያህል በቃ ዘመናዊ ነው ትላላችሁ። ዘመናዊነት ከእግዚአብሔር ጋር መኖር በማደግ ሚስጥሩ ሲገለጥ ራቁትህን ሆነ እግዚአብሔር ካንተ ጋር ካለ የጸጋ ልብስ አለ። አዳም ዝናም ሲዘንብ አይቶ አያውቅም ነበረ። አዳም ኮትኩቶ አርሞ አያውቅም ነበረ። ለምን? ከእግዚአብሔር ጋር ስለነበረ። አዳም ራቁት ሆኖ በርዶት አያውቅም ነበረ። በባህሪ መጎስቆል ነው ሰዎች እየበረደን ያለ። በኃጢአት ጉዳይ ነው ኑሮ በሽተኞች የሆነው። ስለዚህ ነው አእምሯቸው ዜሮ ሆኖ ነበር፣ እግዚአብሔርን ሊያዩት አልቻሉ። አንድ ሚስጥር ልንገራችሁ፣ ወይም የዮሐንስ ወንጌል ምዕራፍ 9 ስታነቡት አንድ እውር ሆኖ ተወለደ የሚባል ወይም በቤተክርስቲያናችን ዘእውሩ ተወልደ ይባላል። እውር ሆኖ የተወለደ ይህን ሰው ጌታ አገኘውና ሂድና ታጥበና ታጥቦ ሲመጣ
ምን ትመለከታለህ? የሆነ ብዥ የሚል ነገር አያለሁ። ብዥ የሚል ነገር ይታየኛል። አይ እንደገና ሂድና ታጥበና። ሁለተኛ ታጥቦ ሲመጣ ፍንትው ብሎ ታየው። ምን ይታያል አለው? ፍንትው ብሎ ወይም ግንጥ ብሎ ያለው አለ። የእኛ ቤተክርስቲያን መተርጉማን ብዥቷ ኦሪት ናት። ክርስቶስን ስላሴ ልታሳየን አልቻለችም። ፍንትው ብላ የተገለጠችው ግን ወንጌል ናት። ወንጌል ማለት አንድ ብልህ ሴት በሶስት መስፈር የደበቀቻት እርሾን ነው። እርሾ ሪያክሽን ነው፣ ህይወት የሚለውጥ ነው። ወንጌል ህይወትን ይለውጣል። ጠማማ ህይወትን ያቃናል፣ ጨለማን በብርሃን ይገልጣል። ንስማ ቃለ ወንጌል ተብሎ በቅዳሴያችን ላይ ኑ የወንጌልን ቃል ንስማ የሚባለው ይሄ ነው። ጠማማው ትውልድ የሚለወጠው በወንጌል ነው። ወንጌል ካልተማርን ትርፍ የለንም። መልካም ወጣት እየተባለ ዓለም ይናገራል። መልካም ወጣት ለማለት እውነተኛ አምልኮ ያስፈልጋል። መልካም ወጣት ለመባል ትክክለኛ አይምሮ ያስፈልጋል። መልካም ወጣት ለመባል ምስጢረ ስላሴ መረዳት ይገባል። ይሄን ሲያረዱ መልካምነት የለም። መልካምነት ያለው በቤተ ክርስቲያን ነው። መልካም የሆነው አንድ ነው፣ እሱም ክርስቶስ ነው። በቤተ ክርስቲያን ተገልጦ የምናየው ስሉስ ቅዱስ ብለን በማህሌት በሰዓታት በውዳሴ የምናመሰግነው መልካም የሆነው አንድ ነው፣ እሱም የተገኘው እዚህ ቤተ ክርስቲያን ነው። አለ እዚህ ቤተ ክርስቲያን መልካምነት አታውቀውም። ዓለም ዛሬ ስለ ክፉ ነገር ነው የምትነግርን፣ ስለ ወንዶች መጋባት፣ ስለ ሴቶች መጋባት። አዎ በዓለም ላይ እንደ ጽድቅ ይነገራል። ወንጌል እንሰብካለን የሚሉ ሰዎች እንኳን ይሄን በአደባባይ ሲቃወሙ አይታዩም። ስለዚህ የሌለበት መልካምነት የለም። መልካም የሆነው አንድ ነው፣ እሱ የሚገኘው በቤተ ክርስቲያን ነው። ጾምና ጸሎት ነው መልካም። እየበሉ እየጠጡ የዓለምን ጉዳይ እያወቁ መልካምነት የለም። ቅዱስ ዮሐንስ እንደነገረን ራስን እየጎሰምን፣ ቅዱስ ጳውሎስም ነግሮናል። ስለ ራሱ ሲገልጥልን በመከራ ውስጥ አለ ስጋዬን አብዝቼ ጎሰምኩታል። በመብላትና በመጠጣት የእግዚአብሔር መንግስት አትወረስም። የእግዚአብሔር መንግስት የምትወረሰው በብዙ ድካም። አዎ ስንደክም ስንሰግድ ነው። ቅዱስ ጌብሮስ አንድ ሰው አደገ የሚባለው 24 ሰዓቱን ሲተኛ ሳይሆን 24 ሰዓቱን ሲጸልይ ነው። አንድ ሰው አደገ የሚባለው ሲበላና ሲጠጣ አይደለም፣ ሲጾም ነው። አንድ ሰው አደገ የሚባለው ዓለምን ትቶ የተሰቀለውን ክርስቶስን ሲያይ ነው። እነዚህ የተደረደሩት ኮተቶች ሁሉ በማይክሮ ሰከንድ ይጠፋሉ። የገነባናቸው ሕንፃዎች ሁሉ ይጠፋሉ። የማይጠፋ ግን ርስት አለን። ሀገራችን ሰማይ ነው። የሚያበራልን ፀሐይ ጽድቅ ኢየሱስ ክርስቶስ አለ። ስለዚህ ለእውሩ ተወልደ ይህንን አለው። ሁለተኛ ሲመጣ ፍንትው ብሎ ይታየኛል። ታዲያ ክርስቶስ በር ነኝ ሲል አብን የማወቂያ ምስጢረ ስላሴ መድረሻ፣ ምስጢረ ስላሴ መግቢያ በሩ እኔ ነኝ። አባት አባት የሚባለው ልጅ ሲኖር ነው። የእግዚአብሔር አብን አባትነት የገለጠው እግዚአብሔር ወልድ ነው። ስለዚህ ክርስቶስ እንዲህ አለን፣ የአብ አባትነቱ በልጅ ይገለጣል። ስለዚህ ልጁ ደግሞ አባቱን ገልጦታል። ግብረ ዘዋብከኒ አቦይ፣ አባት ሆይ የተናገርከኝን ሁሉ ፈጽም ያለው ትእዛዝን አክብር ያለው ብሎ የአባቱን ነገር የነገረን ለአብ አባትነት ልጅ መገለጫ ሆኗል። አንድ ነጭ እንዲገናል ጌታ እኔ በር ነኝ አለው። በእኔ በርነት ውስጥ የምትገቡት በእኔ አማካኝነት ስለ ራሴ የምታውቁት በእኔ ነው አለ። ክርስቶስን ዓለም አላወቀውም። ቤተ ክርስቲያን ግን ከጥፍሩ እስከ ራሱ መልካ ኢየሱስ ብላ ለእያንዳንዱ ክፍል ላይ መልክ ገጥማ ደርሳለታለች። ስለ እነዚህ ነገሮች ሁሉ ምስጋና ይገባሃል። ከጥፍር እስከ ራስ መድኃኒት ስለሆን ለዚህ ነው ኢየሱስ ክርስቶስ ጥዑመ ስም የሚጣፍጠው ስም ነው። ለተራቡ ምግባቸው፣ ለተጠሙ መጠጣቸው ነው። ስለዚህ ነቢያት የተናገሩትን እሱ ፈጸሙ። አሁን እንዲህ አላቸው፣ ይከተሉት ለነበሩት የዳዊት ተስፋው ፍጻሜው እኔ ነኝ አለ። የኤርምያስ ፍጻሜው እኔ ነኝ። ነቢያት የነገሯችሁን ተቀበሉ። እኔ ነኝ ከሰማያት ሰማያት የመጣሁት። እኔ ነኝ በአጭር ቁመት በጠባብ መሬት ተለክቼ ያገኛቸውኝ። እኔ ነኝ ዳዊት ስለ እኔ እንዲህ ብሎ የተናገረው አንተሳ አንተ ክመ ወአመት ቀኒዘ እያህልፍ አንተ ግን አንተ ነህ ዓመቶች አያልቁም የተባለው እሱ ነው። እኔን ተቀበሉ አለ። ለዚህ ነው ዮሐንስ ወንጌል ምዕራፍ 1 ቁጥር 11 ላይ ለተቀበሉት በስሙ ለሚያምኑ ልጆች ሆኑ ዘንድ ስልጣን ሰጣቸዋል። እንደ ምድራዊ ባለስልጣን አይደለም የተሰጠን ስልጣን። በአርባና በሰማንያ ቀን ስመ ክርስትና አምተውልና ተቀብለናል። በመንፈስ ቅዱስ ማኅተም በሜሮን ከብረናል። አንገታችን ላይ ማኅተምን አድርገናል። ማኅተሙ ጌጣችን አይደለም። ክርስቶስ ስለ እኔ ሞቷል ብለን እንመሰክራለን።
ሞትን ባደባባይ እናገራለን። ንዜኑ ሞትከ ሞትን ባደባባይ እናገራለን። ወትንሣኤከ ቅዱስ መነሳትህንም ቅድስት እንደሆነች ትንሣኤን እንመሰክራለን። ስለዚህ ነው ስለ እሱ መግባቢያ ክርስቶስ ተቀበሉ እያለ ዓለም ዛሬ ብዙ ይናገራል። እኔና እናንተ በእነሆ በክርስትናው አንድ ሲገለጥ ወንዶች በአርባ ቀን ሴቶች በሰማንያ ቀን ስመ ክርስትና አብተውልና ተቀብለን በመንፈስ ቅዱስ ማኅተም ታትመን ከልጅነት ጀምሮ ክርስቶስ ማን እንደሆነ ለእኛ አዲስ ዜና አይደለም። ኦርቶዶክሳውያን ክርስቶስ ማን ነው ቢባል በልባችን ያለው የተሳለው ነው። በልባችን ውስጥ ከልጅነት ጀምሮ ስትቆርቡ ያደጋችሁ፣ ጸበሉን ስትጠጡ ያደጋችሁ፣ አብ ወልድ መንፈስ ቅዱስ ብለን ስንመሰክር ያደርን እንዴት ነው ክርስቶስን ወቁ ብሎ ዓለም የሚናገረው? ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል። ክርስቶስ ለዚች ቤተ ክርስቲያን አዲስ ዜና አይደለም። ጉልላቷ የሚሰብከው ክርስቶስን ነው። መቋሚያችን የሚሰብከው ክርስቶስን ነው። ከበሯችን የሚሰብከው ክርስቶስን ነው። አዲስና እንግዳ ትምህርት በልባቸው አይንገስ ነው የሚለን። እንዲህ ተብሎ ተጽፏልና ዕብራውያን 13 ቁጥር 6 ላይ የእግዚአብሔርን ቃል የተናገሯችሁ ዋነኞቻችሁን አስባችሁ የእምነታቸውን ፍሬ እየተመለከታችሁ በእምነት ብሰሯቸው ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለም ሕያው ነው። እንግዳ በሆነ ትምህርት አትወሰዷል። ወንድሞች ሆይ እንግዳ ትምህርት አይውሰዳችሁ። መልካምነት ከዚች ቤተ ክርስቲያን ውጭ የለም። ዓለም ሲበላ ሲጠጣ ሲጨፍር በማኅሌት ሌሊት ዓለም እንደፈለገው ሲሆን ከበሮ አሲሳ መቋሚ አሲሳ ስቡ ቅዱስ ተብሎ በማኅሌት ተቆሞ የሚታደርባት ቤተ ክርስቲያን ዓለም ሲበላ ሲጠጣ እስከ 9 ሰዓት የምንጾምኛ ዓለም እንደፈለገ ሲዝናና ክርስቶስን በልባችን ሁሉ ጊዜ የምንናገር አዎ መልካምነት ከዚህ በላይ ምናል? ለቅዱሳን መዘመር፣ ለድንግል ማርያም መዘመር፣ ክርስቶስ ያከበራቸውን ቅዱሳን ማክበር መልካምነት ይሄ ነው። ከዚህ ውጭ መልካምነት የለም። ስለዚህ መጽሐፋችን ክርስቶስ እኔ በር ነኝ ያለው ቅዱስ ኤፍሬም እንዲህ ይለናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለምን ለማዳን በመስቀል ላይ በተሰቀለ ጊዜ ይላል ሌንጊኒዮስ የተባለው ሰው አሁን በሰማዕትነት እንዳለፈ ነው ታሪኩ የሚነግረን። ቤተ ክርስቲያንም ታስቧለች። ጎኑን መጥቶ በጦር ወጋው ይላል። የክርስቶስ ጎን ሲወጋ ደምና ውሃ ሸቅ ሸቅ ብሎ ፈሰሰ። ያን ጊዜ እንዲሆነ ያን ጊዜ ቤተ ክርስቲያንን እንደዚህ አደረጋት። በጎኑ በተወጋው ጎን ለቤተ ክርስቲያን ክርስቶስ በሯ ሆነ። ክብር ምስጋና ለአምላካችን ይሁን። የቤተ ክርስቲያን በሯ ክርስቶስ ነው። ተሳልማችሁ የምትገቡት ሌሎቹ እንደሚተቹት አይደለም። የቤተ ክርስቲያን በሯ ክርስቶስ ስለሆነ ለዚያ እኮ ነው ኢትዮጵያዊ ቄርሎስ የተባለው አባ ጊዮርጊስ ዘጋስጫ በመጽሐፍ እንደገለጠልን እንዲህ አለ። ከአዳም ጎን የበቀለች አለ ደግሞም ወደ ሲኦል ከተተችን አቃጠለችን ዳግማዊት ሔዋን እመቤታችን ደግሞ ጌታን ወለደች። ልጇ ዳግማዊ አዳም ተባለ። የቀደመው አዳም መርገምና ሞትን አመጣብን። ሞትን አመጣ። በአንዱ አዳም ሞት መጣ። በዳግማዊው አዳም ደግሞ ሕይወት ተገኘ። ክርስቶስ እንደዚህ ያደረገ እነሆ ቀራንዮ ተሰቅሎ ጎኑን ይላል የቤተ ክርስቲያን በሯ ሆነ። ተሳልማችሁ የምትገቡት የቤተ ክርስቲያን በሯ ክርስቶስ ስለሆነ ነው። ሰው ምንድን ነው ሲባል እንደዚህ ይላሉ። ሰው ማለት አንድ መስኮት፣ አምስት መስኮት፣ አንድ በር ያለው ፍጥረት ነው። በር የተባለው አእምሮ ነው። መስኮት የተባሉት አምስት የስሜት ህዋሳት ናቸው። አእምሮ ሶስት ክፍል አለው፣ ህሊና፣ አእምሮ፣ ልቡና። ይህ መጽሐፍ አክሲማሮስ በደንብ አድርጎ ይገልጥልናል። አሁን ሰው አእምሯችንን የቤተ ክርስቲያን አእምሯን የሚቆጣጠር ክርስቶስ ነው። ስለዚህም ነውና እኔ በር ነኝ አለ የቤተ ክርስቲያን አስገኘዋ። ቤተ ክርስቲያን የተወለደችው በዕለተ ዓርብ ልደቷን ያከበረችው በበዓለ ጰራቅሊጦስ ነው። የእሱ አስገኘዋ እኔ ነኝ። ቤተ ክርስቲያን ሁሉም የሚገኝባት ሁሉም የሚያርፍባት ናት። ስለዚህ ክርስቶስ በር ነኝ ሲል አማላጅ ነኝ ማለት አለ። ይሄን አንድ ሊቅ ድህነት ያለን አይገኝም። በር ነኝ እርሱ ኢየሱስ ክርስቶስ አዳኝ ነው፣ መድኃኒት ነው። ኢየሱስ መድኃኒት ነው እያለ ዓለም ሲናገር ትርጓሜው ግን ከዚህ ይለያል።
ክርስቶስ መድኃኒት ነው የምንለው የሞት መድኃኒት። የትኛውም ኬሚስት ከሞት የሚያድን መድኃኒት አይሰራም። ኢየሱስ ክርስቶስ ግን የሞት መድኃኒት ነው። ስለዚህ ነው መጽሐፋችን ክርስቶስ ለእኛ በር ነው ስንል መጨረሻ አርያ ምሳሌያችን። ለዚህ ሉቃስ ወንጌል ምዕራፍ 2 ላይ ወደ ቤተ መቅደስ ሄዶ ቁጭ ብሎ ይማር ነበረ። እንዲያውም ከኦሪት መጽሐፍም ሲያነቡ ይሰማ ነበረ። ከመምህራን እግር ስር ቁጭ ብሎ አርያችን ነው። ዛሬ ወንድሞቼ ካልተማራችሁ በጉባኤ ማድመጥ ታሪክ አይለወጥ። ወንጌል ልትሰሙ ግድ ይላል። እግዚአብሔር ጉያስን ልትደበቁ ግድ ይላል። ወንጌል ካልተማርን አንድ መናፍቅ መጥቶ 30-40 ዓመት ተምራችሁ አንድ ጥቅስ ይዞ ሊያስጨንቃችሁ አይገባም። ስለዚህ ሊቆጫችሁ ይገባል። ቤተ ክርስቲያን ዝግጁ መሬት ናት። የእውቀት ችግር የለም። ምንድን ነው ብሎ መጠየቅ። ያንን ክርስቶስ አስተማረ። የጾም አርያችን ነው። እንዴት እንደምንጾም አሳየ። ገዳመ ቆሮንቶስ ላይ ወጥቶ እንዴት እንደሚጾም የጸሎት አርያችን ነው። የትህትና አባታችን ነው። መስቀል ላይ ሆኖ ፍቅርን አርያ የፍቅር በር ክርስቶስ ነው። በመስቀል ላይ ተሰቅሎ የሚሰሩትን አያውቁምና ይቅር በላቸው ብሎ ይቅርታን የሰበከልን እሱ ነው። ዛሬ ዓለማችን ስለ መገዳደል ነው እየሰበከቻል። ክርስቶስ ግን አባት ሆይ የሚሰሩትን አያውቁምና ይቅር በላቸው። ያንን ነው ክርስቶስ እንዲህ ነው በር ነው ሲባል መከራ የምትቀበሉበት በር ነው። አንዳንዴ ክርስትና ለብዙዎቻችን ይመስለን መዘመር፣ ከበሮ መምታት፣ መቀደስ፣ መስበክ ከዚህ ያልፋል። መከራ ትቀበሉበታላችሁ፣ ትገደሉበታላችሁ፣ ትወገሩበታላችሁ። አደባባይ ጎሽ ተብለን ህዝብ እንዳይጨበጭብልን ብቻ አይደለም የተጠራ ነው። ህፃናት ሳላችሁ ወተት ጠጣችሁ፣ ስታድጉ አጥንቱ ትግጣላችሁ። እያደግን የምንሄደው መከራውን ስንቀምስ ነው። ያበረታል። ስለዚህ በር ነኝ ሲል ክርስቶስ ሁሉን የምታዩት በእኔ ነው። ለዚህ ነው ክርስቶስ በር ነው ሲባል ልጅነትን ያገኘንበት በር ነው። መጽሐፍ እንደሚነግረን እግዚአብሔር አብ ብለን የመጥራት አቅም አልነበረን። እኛና እግዚአብሔር ጥቁሩ መጋረጃ ጋርዶ ማንም ወደ እግዚአብሔር ተናግሮ የመሰማት አቅም አልነበረው። ለዚህ ነው ነቢያት ጮህን ጮህን የሚሰማን አጣን ያሉት። ስለዚህ ተከታይና ተቀዳሚ የሌለው ልጅህን ከአርያም ከፍ ከፍ ካለው ስፍራ ላክልን ብሎ የተናገሩት ልጅነት ጠፍቶን ነበር። እንዲያው ምን አለን ቅዱስ ጳውሎስ ሮሜ 8 ይሉት አባ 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 ብለን የምንጠራበትን የልጅነትን መንፈስ ተቀበላችኋል። ስለዚህ ክርስቶስ እንዲህ ብሎ ነገረን፣ ስትጸልዩ እንዲህ ብላችሁ ጸልዩ፣ በሰማይ የምትኖር አባታችን ሆይ ከዚህ በኋላ ልጅነትን አገኘን። ልጅነትን ያገኘንበት በር ነው ክርስቶስ የታተመ በር ነው። የታተመ በር ነው ሲባል መናፍቃን የማይገቡበት፣ ወልደ አብ ወልደ ማርያም ብለው የማያምኑ የማይገቡበት፣ ተጠራጣሪያን የማይገቡበት፣ ከሀጋያን የማይገቡበት፣ ከገቡም የሚወጡበት በር ነው። በር ያስገባል፣ በር ያስወጣል። ክርስቶስ የማይቀረጽ ቁልፍ ነው። ይሄን በር ከዘጋው ሊከፍተው የሚችል የለም። አምስቱ ብልሆች መብራታቸውን ይዘው ጠበቁ። ሌሎቹ ሲዝረከረኩ ከተማ ውሎ ሲመጡ በሩ ተዘግቷል። ወገኖቼ ዛሬን በሩ ሳይዘጋ ወደ በሩ እንጠጋ፣ እንግባ። የንስሐ ዕድሜ እግዚአብሔር ሰጥቶናል። ከእግዚአብሔር ጋር እንገናኝ። ምድር ከነቆጠቷ ከነቆሸሸዋ ልጠፋ ነው። ተዘጋጅተን እንጠብቀው። የደረደራችሁት ህንፃ ሕይወታችሁን አያሻግረውም። የምትነዱት መኪና አያሳርፋቸውም። ዘላለማዊ ረፍት እሱ ነው። ስለዚህ በር ነኝ አለ። ቤት የሚጠበቀው በበር ነው። ሕይወታችን የሚጠበቀው ኑሯችን የሚጠበቀው በእሱ ነው። ትዳራችን የሚጠብቅ ልጆቻችን የሚጠብቅ እሱ ነው። ጠባቂ መላእክትን እየላከ የሚጠብቅ የነፍሳችን እረኛ እሱ ነው። ለነፍሳችን ምን ማድረግ እንዳለበት በለመለመ መስክ የሚመራ የለመለመች መስክ የተባለች ቤተ ክርስቲያን ናት። እግዚአብሔር በዚህ ያሳርፈሃል። እግዚአብሔር በዚህ መንገድ ይመራሃል። ዳዊት ሲዘምር እንዲህ አለ፣ እግዚአብሔር እረኛዬ ነው፣ በለመለመ መስክ ይመራኛል፣ በእረፍት ውኃ ዘንድ ያሳርፈኛል፣ ነፍሴን ስለ ስሙ በጽድቅ መንገድ መራኝ፣ በሞት ጥላ መካከል ብሄድ አልፈራም። እግዚአብሔርን አውቃ የሞተች ነፍስ አትፈራም። ቤተ ክርስቲያን እንዳስተማረችን በይባቤ መላእክት ታጅቦ ይሄዳል። አዎ ይህንን በማድረግ ነው ክርስቶስ ጋሻችን ነው። ክርስቶስ የክብራችን መገለጫ ጋሻችን ነው። ክርስቶስ ጠባቂያችን ነው። ክርስቶስ ኃይላችን ነው።
ሰይጣንን ያሰረልን የጣለን እሱ ነው። ምንም አይነት ጦር ቢወረወር በአንድ አቡነ ዘበሰማያት መሬት ይወድቃል። አባ ጊዮርጊስ ዘጋስጫ እንደነገረን ቤተ ክርስቲያንን ለተለጠላፊ ይወራታል አለ። አቡነ ዘበሰማያት ግን በቂ ነው። ሕይወታችሁ በጠላት ተከቦ ሊሆን ይችላል። ኑሯችሁ በአስፈሪዎች ተተብትባችሁ ሊሆን ይችላል። እናንተን በንጉሥ መካከል ንጉሥ አምላካችን ከሆነ አንድ አንበሳ ብዙ ጅቦች ይከቡታል፣ አይፈራም፣ አይደነግጥም። ጉልበት እንዳለ ጅብ ይታወቃል። ግን ልብ ነው የሚያስፈልገው። ልባችን እግዚአብሔር ነው። የክርስቶስ ልብ ከልባችን ውስጥ ካለ ዓለምን አንፈራትም። በገዳዮቻችን ፊት ቆመን የታመነውን ቃል እንናገራለን። በአስፈሪዎች ቃል መካከል ቆመን ለክብሩ እንዘምራለን። ብንሞት የት እንደሚሄድ ይታወቃል። አዎ እግዚአብሔር እንዲህ ነው። አንድ ሊቅ እንዲህ አለ፣ ክርስቶስ በር ነኝ የሚለው ሰማዕታት ይላል። ሰማዕት ማለት ምስክር ማለት ነው። መጽሐፍ ያድግ ርእሶ ዘእንበለ ሰማዕት፣ ራሱን ያለ ምስክር አይተው። ሰማዕት ማለት እንዲህ ነው፣ ምስክሮች ናቸው። ሰማዕታት ሊታረዱ ሲሄዱ ክርስቶስ አብሯቸው ይሄዳል። እንዴት ያለ አባት ነው! ትዝ ይላችኋል፣ የቅድስት አርሴማ ገድሏን ስታነቡ በገዳዮቿ መካከል ቆማ ዓይኗ እስከሚወጣ ሰይፍ ቢያሳዩት ንጉሱን እንዲህ አለችው፣ ፍጠን አለችው። እባክህ ፍጠን ፍጠን፣ ዘመዶቻችን እነዚህ ናቸው፣ ፍጠን አለችው። ለምን እያላት ነው። ሰይፉ ላይ ገነት ይታየኛል፣ በሰይፉ ላይ ክርስቶስ ይታየኛል፣ ሰይፉ ለእኔ ክብር ነው። ይሄ ነው የቅዱሳን ተጋድሎ፣ ይሄ ነው የቅዱሳን ክብራቸው። ስለዚህ ኦርቶዶክሳውያን የምንጠበቀው በቅዱሳንም ጸሎት፣ ያንን በማድረግ ሰማዕታት አብሯቸው ከሰማዕታት ይሄዳል። ለባለ ትዳሮች ወደ ትዳር ሲገቡ ክርስቶስ አብሯቸው በትዳራቸው ይገባል፣ አብሯቸው ይኖራል በትዳራቸው። እንዲያውም ቅዱስ ዮሐንስ ሲተረጉም ሁለትም ሶስትም ብትሆኑ በመካከላችሁ እንላለሁ እገኛለሁ የሚለው እንዲህ እያለ ይገልጥልናል። ሁለት የተባሉት ባልና ሚስት ናቸው፣ ሶስት የተባሉት ልጆች ናቸው። እነሱን በዚያ መካከል ቆሜ እምጠብቀው እኔ ነኝ። ሰማዕታትን እንዲያደርጋል ክርስቶስ ከባለ ትዳሮች ጋር አብሮ ይሄዳል። ክርስቶስ የጽድቅ በር ነው። ክርስቶስ የሰላም በር ነው። ክርስቶስ የእረፍት በር ነው። ክርስቶስ ሁሉን ያገኘንበት በራችን ነው። ስለዚህ ክርስቶስ በር ስለሆነ የሰላም በር፣ የእረፍት በር፣ ሁሉን የምናገኝበት የጽድቃችን በር ስለሆነ ክርስቶስ በር ነኛ። በዚህ በር ገብተን ስጋውን እንበላለን፣ ደሙን እንጠጣለን። ይሄንን ነው ወንጌላችን። አለዚህ በር ግን ሰላም የለንም። የኖ መርከብን ተመልከቷት። መርከቡ ከተዘጋ በኋላ ሰዎች ብቻቸው ረፍት አላገኙም። ክርስቶስ አስመሳይ ህይወትን አይፈልግም። አስመጣቱን በእግዚአብሔር ፊት ዓለማችን ዛሬ የተቸገረች ያለችው አስመሳዮች ስለበዙባት ነው። አንድ መርካቶ አለች፣ ገዳም መርካቶ የምትባል ገዳም አለች። መስቀል ያለባት፣ ቆብ ያለባት፣ ካባ ያለባት። አሁን ህይወት ነው የሚያስፈልገው። እኔ የጥቅሱን ጋጋታ አይደለም፣ ክርስቶስ የሚኖርለት ሰው ነው የሚፈልገው፣ ክርስትናውን የሚገልጸው። አዎ በሰፈር እየተጨቃጨቃችሁ መጣችሁ ሲያትቁሙ ይሄንን ነው እግዚአብሔር ሰው ነው የታጣው። አስታራቂ ነው አገር ያጣችው። አስታራቂ ቢኖር መች ሰው እንዲሁ ይገዳገራል? የእኛ የጽድቃችን ጎዳና የምንሰብከው ወንጌል በልብ ውስጥ ቢገባ እንዴት የሁሉ ደም ይፈሳል። ስለዚህ እኛም ጋ ነው ችግሩ። የሚጸልይ ሰው የሚንበረከክ ሰው ያስፈልጋል። ግመል ዕቃ እንዲጫንባት ትንበረካ መንበርከክ አለባት። ካልተንበረከከች ዕቃ ይጫንባትን። እኛም በእግዚአብሔር ፊት ልንበረከክ ይገባል። በሩ እኔ ነኝ አለ ክርስቶስ። የጽድቁ በር እኔ ነኝ፣ የእረፍት በር እኔ ነኝ። መጨረሻ እንዲህ ይለናል፣ የደስታ በር በመብላት በመጠጣት ደስ አይለ መጽሐፍ ለሶስቱ መግቢ ሰጣቸውና ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱ አንድ ሰጠው። ባለ አምስቱ አብዝቶ አትርፎ መጣ። ለእሱ ምን አለው? አንተ ታማኝ ኦ ገብርሄራ፣ ታማኝ አገልጋይ፣ ብዙ ወደሚገኝበት እረፍትና ደስታ ግባ። በሕይወታችሁ በትዳራችሁ ከታመናችሁ እግዚአብሔር ያከብራችኋል። በኑሯችሁ ከታመናችሁ እግዚአብሔር ያከብራችኋል። ደሞዛችሁ ይበቃችኋል። ሌቦች ካልሆንን ካልሰረቅን በጤና ትኖራላችሁ። ብዙዎች ገንዘብ ይሰበስባሉ፣ አውሮፓና አሜሪካ ሄደው ይታከሙበታል። ከምስኪኑ ህዝቡን አው ህዝብ እያስጨነቀ የሚሰበስበ የሁሉ ባለህንፃ ሄዶ አሜሪካና ባንኮክ ይታከምበታል። ደሃው ግን ጸበል ጠጥቶ እግዚአብሔር ሆይ ተመስገን ብሎ ያድራል። ስሙ የተመሰገነ ይሁን። ክርስቶስ በር ነኝ አለ። ወደ መከራ የምንገባበት ሳይሆን ወደ ቤተ ክርስቲያን የምንገባበት በር፣ ወደ ጻድቃን ህብረት የምንገባበት በር፣ ወደ መነኮሳት ህብረት የምንገባበት በር፣ ወደ ሰማዕታት ክብር የምንገባበት በር
ሊቃውንት ጋር የምንደርስበት በር ከገባን አንወጣም። የዓለም ጉዳይ ይዘጋል። እንደ ጴጥሮስ እንላለን፣ ጌታ ሆይ ለእኛ መኖር በዚህ መልካም ነው፣ ከዚህ ክብር አንወርድም። አትውረዱ ከኦርቶዶክሳዊ ክብር፣ አትውረዱ ከጾም ክብር። አክብሩ፣ ያንገታችሁ ማህተም ክብር፣ ክብራችሁን ግለጡት። ለእኔ ክርስቶስ ሞቷል ብሎ መናገር ነው ኦርቶዶክሳዊነት። ይሄ ስለሆነ አሁን እኛ እነዚህ በሮች እንዝጋ። የትንቢትን በር እንዝጋ፣ ድንቁርና በር እንዝጋ። ክርስቶስን የማያሳየን ማለት ነው፣ ከእግዚአብሔር ጋር የማንገናኝበት የክህደትን የምንፍቅና የዝሙትን በር ዝጉት። ይሄ በር ይዘጋ። ክርስቶስ ከዚያ በኋላ አእምሯችንን ከፍቶ የሚገባ በር ይሰጠናል። የብዙዎቻችን አእምሮ ተዘግቷል። ዘረኝነት ዘግቶታል። ጎሰኝነት ዘግቶታል። የሰፈር ሳይንስ ብዙዎቻችንን አጥቅቶታል። ከፍ ብለን ማየት አልቻልንም። ወደ ቀራንዮ ልንመለከት አልቻልንም። አእምሯችን ክፋት ነው የሚያስበው፣ ተንኮል ነው የሚያስበው። እባክህ የሰላም አባት ግባ እንበለው። ገንዘብ አይደለም ክርስቶስ የሰላም አባት፣ የሰላም አባት ስለሆነ ወደዚህ በር ግቡ ነው የሚለን። እኛ ኦርቶዶክሳውያን በልጅነት ክርስትናን ያገኘን በሜሮን የከበርን በካህናት መስቀል የምንባረክ ተስፋ መንግሥተ ሰማያት ኢየሩሳሌም የምናገኝ እኔን የምንጠብቅነን ተርካሻ በሆነ ነገር አትሆኑ። በር እኔ ሲል አማላጅ ማለት አለ። ከላይ የጠቀስኩላችሁ ሁሉ ነው። ያስተማረን የመከረን አምላክ ስሙ የተመሰገነ ይሁን። እግዚአብሔር ይስጥልን። ሞን